በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የህሊና ጸሎት። የፈጣሪ እናቱ እመቤቴ ድንግል ማርያም ሆይ፣ እባክሽ በምጓዝበት ትጓዝ ዘንድ፣ በማድርበትም ማደሪያሽ በዚያ ይሆን ዘንድ፣ በምውልበትም ትዊ ዘንድ፣ በምናገርበትም ጊዜ አንደበት ትሆኚኝ ዘንድ፣ በተሰማራውበትም አብረሽኝ ትቆሚ ዘንድ፣ ጎዳናዬን ሁሉ ትቃኝ ዘንድ እማጸንሻለሁ። በክፉ የሚመለከተኝን የጠላቴን ክፉ ሀሳብን ወደ በጎ ህሊና መልሽልኝ። ክፉ እንዳይናገሩኝም አንቺ አስቀድመሽ አንደበቱን እሰሪ። ከፊቴ ቆመሽ በአንደበቱ በጎ በጎ ቃልን አኑሪ። ሐዘኔን፣ ትካዜን፣ ብቸኝነቴን ሁሉ ተመልክተሽ ጥበቃሽ አይለየኝ። አሜን። እመቤቴ ድንግል ማርያም ሆይ፣ ልዩ ልዩ መከራና ፈተና በእኔ ላይ ለማድረስ የተዘጋጀችውን ጎደለይቷን ቀን ከኔ አርቂልኝ። ከንዋምህ ሀኬት ከቆምኩበት ቦታ ቆመሽ አንቂኝ። ቅቡአ መንፈስ ቅዱስን ቀቢኝ። በመለኮት ጨውነት ነገሬን አጣፍጠሽ በሁሉ ዘንድ መወደድን አትርፊልኝ። ድንግል ሆይ፣ የሚጻረረኝን የሚቃወመኝን የጠላት ዲያብሎስን ክፉ ክንፉን ስበሪ። አሜን። ድንግል ሆይ፣ የእኔ መመኪያ ጠባቂ ነሽና ከቀን ወራሪ ከሌሊት ሰባሪ አድኝኝ። የሕይወት ድልድይ ነሽና ከአስቀያሚ ሞት አድኝኝ። ድንግል ሆይ፣ ተአምራዊ ኃይልን ማድረግ ይቻልሻልና ሊያጠፋኝ የሚያሴራውን ጠላት አስታክሽልኝ፣ አስወግጅልኝ። ሊያቃጥለኝ ከሚሸምቁ ጠላትም ታድኝኝ ዘንድ ፈጥነሽ ድረሽልኝ። እመቤቴ ድንግል ማርያም ሆይ፣ እኔ አገልጋይሽን ባሪያሽን እንዳልሰናከል ደግፊኝ። የልጅሽ ጠለ ምሕረትም በላዬ ይፍሰስ። በሰማያዊ የልጅሽ መድኃኔዓለም ኢየሱስ ክርስቶስ መጽሐፈ ሕይወት ስሜን እንድትጽፊልኝ እማጸንሻለሁ። እመቤቴ ድንግል ማርያም ሆይ፣ በቅድስናሽ በንጽህናሽ ነፍሴን ሰውነቴን ቀድሻት። በኃይል ከሚጋፉኝ ተንኮለኞች ጠላቶቼና ከድንገተኛ ሞት ሰውሪኝ። እመቤቴ ድንግል ማርያም ሆይ፣ ስጋዬን እንደ ሰም ከሚያቀልጠው ከእሳታዊው ፈቃደ ስጋ አድኝኝ። ልቦናዬን ከሚያማታውም የዘመኑን ማዕበል ሞገድ በአማላጅነት ጸጥ አድርጊልኝ። በደም ከሰከረች ከአመፀኛ ሰው ምላስና ስራ ሰውሪኝ። አሚን። ድንግል ሆይ፣ ከሚመጣብኝ ከሚሰነዘርብኝ ክፉ ነገር ሁሉ በቅዱስ ሚካኤልና በቅዱስ ገብርኤል ክንፍ ከልለሽ ሰውሪኝ። በማንኛውም ሰብአዊ ፍጡር ሁሉ ጋራ ፍቅርን አንድነትን ስጪኝ። እድሜ ለንስሐ ዘመን ለፍስሐ ዲኝ። ከከዋክብት በሰላም በሰናይ ወደ ቤቴ መልሽ። በዚህ ዓለም የሚጣላኝ የሚቃወመኝ ከእኔ ጋር በሰላም በስምምነት ይኖር ዘንድ ልቦና ስጪልኝ። ልጅሽ መድኃኔዓለም ክርስቶስ ሳላውቅ በስህተት ሳውቅ በድፍረት የሰራሁትን ኃጢአቴን ይቅር እንዲለኝ ለምኝልኝ። አሜን። እመቤቴ ድንግል ማርያም ሆይ፣ ክብርሽን ገናንነትሽን ከቶ መናገር የሚቻለው ማን ነው? እግዚአብሔር መርጦሻልና። ድንግል ማርያም ሆይ፣ መላእክት ያገኑሻል፣ ኪሩቤልና ሱራፌልም ያመሰግኑሻል። የፈጣሪ ሰማይ ወምድር የመለኮት ማደሪያ ሆነሻልና ምስጋና ይገባሻል። እመቤቴ ድንግል ማርያም ሆይ፣ ከፍጥረታት ሁሉ እጅግ የከበርሽ የተመሰገንሽ ነሽ። በሰማይም በምድርም መትሃተ ፈጣሪ መልእተ ፍጡራን ነሽና እናከብርሻለን፣ እናገንሻለን። ድንግል ማርያም ሆይ፣ በመዓልትና በሌሊት አንቺን የማላስብበት ጊዜ የለም። በዓይኔ ህሊናዬም የማላይሽ ጊዜ የለም። የተመሰገነውን የክብርሽን ነገር መናገር የሚቻለው ምን አንደበት ነው? እጽርሐ አርያም ብርሃን ሆይ፣ ስለ ቅድስናሽ መስማት የሚቻለው ምን ጆሮ ነው? እመቤቴ ድንግል ማርያም ሆይ፣ የዓለም ሁሉ ሕዝብ ለክብርሽና ለገናንነትሽ እንደምን ባለው ምስጋና ለማመስገን ይችላል? ምስጋናሽ ገናንነትሽ በሰው አንደበት ተነግሮ አያልቅምና ይልቁንም ከምስጋናሽ በረከትን እሳተፍ ዘንድ እንደ ቅዱስ ገብርኤል ሰላምታ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ጸጋና ክብርን የተመላሽ
ድንግል ሆይ ደስ ይበልሽ እያልን እናመሰግንሻለን። መቤቴ ወላዲተ አምላክ ሆይ በስሉስ ቅዱስ ዘንድ ባለሟልነትን የተጎናጸብሽ በሰውና በመላእክት ዘንድም የተወደድሽ ክብርሽ ገናነትሽም ታላቅ ነው። ድንግል ሆይ በሕይወቴ ውስጥ ሁሉ በተንኮልና በምቀኝነት የሚያሴሩብኝን ጠላቶቼን ልብ ስጪልኝ። ወላዲተ አምላክ ማርያም ሆይ ጧት ስነሳ እግዚአብሔርንና አንቺን እመቤቴን በጸሎት እንዳመሰግን የሚያነቃቃ መንፈሰ ሕሊና አሳድሪብኝ። ስራና ወገንን ወዳድ አድርጊኝ። የምሰራውን ሁሉ ባርኪልኝ። ከመታረዝ ከመራቆት የሰው እጅ ከማየት ሰውሪኝ። ከችግር ከመከራ ሁሉ አውጪኝ። እመቤቴ ድንግል ማርያም ሆይ ለጸሎት እጄን ወደ አንቺ በዘረጋው ጊዜ ስለ እኔ ለመጸለይ ቅዱሳን እጆችሽን ንጹሐን ጣቶችሽን ወደ ልጅሽ መድኃኔዓለም ክርስቶስ ዘርጊልኝ። ጭንቄና መከራዬን አስወግደሽ አረጋጊኝ። የምመካበት ምንም ግብረ ትሩፋት የለኝምና እመቤቴ ድንግል ማርያም ሆይ ከበረው ቃል ኪዳንሽ እኔን ኃጢአተኛውንና ሕዝበ ክርስቲያኑን ከመከራ ስጋ ከመከራ ነፍስ ሰውሪኝ። ከልጅሽ ከወዳጅሽ ከመድኃኔዓለም ኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ለዘላለሙ አሜን። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን።